ካርጎ ማማር ካርጎ እንደዚህ እንደምታዩት እንዳማረበት እቃዎቻችሁን በዚህ መልኩ እናደርሳለን ወደ ኢትዮጵያ። አቤት ፍጥነት፣ ጥራት፣ ቅልጥፍና፣ አስተሻሸግ ብቃት ትለዋለህ። ማማር ካርጎ እንደዚህ በአማረና በተንጣለለ ካርጎ አዳራሽ ውስጥ እቃዎቻችሁን ስንልክላችሁ ታላቅ ደስታ ይሰማናል። ማማር ካርጎ ለፈጣን አስተማማኝና ቀልጣፋ ካርጎ ማማር ካርጎ ሞባይል ቁጥር 0554578248 0556831010 እና 0556842020 ላይ መደወል ይቻላል። አረጓስሚ ያውቃል። በዚህ መልኩ ያስገባን በቃ ለዚህ ሊጫን ከዛ መዲና ደግሞ ይሄ ነው። መዲና አንድ አለ እዚህ ነው እዚህ